ሰላም እንዴት ቆያችሁ? ሁኑ ደምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች ይዘን ተመልሰናል። ውድ ቤተሰቦች እንደውል ጊዜውም ለእናንተ የምናደርሳቸው ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩና አልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የተመጸጥታው ምክር ቤት በኢትዮጵያ ጉዳይ ዛሬ ሊሰበሰብ መሆኑ ተሰምቷል። ዛሬ በዘግ ይመክራል ተብሎ የሚጠበቀው የተባበሩት መንግስታት የፀጥታው ምክር ቤት በኢትዮጵያ ስላለው ሁኔታው ይተደርጋል ተብሏል። ስብሰባው የጠየቁት የእስር የምክር ቤቱ አባላት ማለትም ጋቦን፣ ጋናና ኬንያ ናቸው። የሰብአዊ ጉዳዮች ምክር ቤት ዋና ጸሐፊው ማርቲን ግሪፊትስም በጉባኤው ላይ አጭር መግለጫ ይሰጣሉ ተብሎ ተጠብቋል። በእስር ብቻ በኢትዮጵያ ጉዳይ ላይ ስብሰባ ሲጠየቅ ይሄ መጀመሪያው ነው። አንዳንድ አባላት በትግራይ ውስጥ የቴሌኮሙኒኬሽን፣ የመብራት፣ የባንክና ሌሎች ቁልፍ አገልግሎቶች እንደገና እንዲመለሱ ሐሳብ ሊያነሱ ይችላሉም ተብሏል። የተባበሩት መንግስታት ድርጅት የፀጥታው ምክር ቤት አባላት ከዚህ ቀደም በተለያዩ ጊዜያት በኢትዮጵያ ጉዳይ እንደተሰበሰቡ ይታወቃል። ወደ ተከታዩ መረጃችን ስናልፍ በኬንያ ድንበር ውጥረት መንገሱ ተሰምቷል። ኢትዮጵያን በሚያዋስነው የኬንያ ድንበር ውጥረት የነገሰው አንድ የኢትዮጵያ ባለስልጣን መገደሉን ተከትሎ ነው። ስፍራው ለበርካታ ዓመታት በደቡብ ምዕራብ ኬንያ በሚገኙት ቱርካናና በዳሰነች ማህበረሰቦች መካከል ግጭት የሚያስተናግድ ነው። የባለስልጣኑ ግድያም በእነዚህ ሁለት ማህበረሰቦች መካከል ለዓመታት የቆየውን ግጭት በድጋሚ እንዳያገረሸው ስጋት መኖሩን የኬንያው ስታንዳርድ ሚዲያ ዘግቧል። እንደ ዘገባው ከሆነ ኢትዮጵያዊውን ባለስልጣን የገደለው ከኬንያ በኩል ወደ ኢትዮጵያ ድንበር የተሻገረ ነው። ግድያውን ተከትሎ ውጥረት ከነገሰባቸው የኬንያ አካባቢዎች አንዱ የሆነው የኪቢሽ አውራጃ ምክትል ኮሚሽነር የሆኑት ሳሙኤል ኪያሪ እንደሚሉት ከሆነ የባለስልጣኑ ግድያ የመጣው የዛሬ ሁለት ሳምንት በድንበር አካባቢ ሰላም ለማስፈን በሚል ከስፍራ ያቀኑ ሽማግሌዎች በመገደላቸው ነው። ምክትል ኮሚሽነሩ በአሁኑ ወቅት በአካባቢው የነገሰውን ውጥረት ለማርገብ ከኢትዮጵያ ባለስልጣናት ጋር እየተነጋገሩ እንደሚገኙም ገልጸዋል። በጉዳዩ ላይ ከኢትዮጵያ መንግስት ባለስልጣናት በኩል የተሰጠ ማብራሪያ የለም። በመጨረሻም በደቡብ ክልል ለወራት ታስረው የነበሩ ከ1000 በላይ የትግራይ ተወላጆች መፈታታቸው ተነግሯል። በደቡብ ክልል ሀዲያ ዞን ሾኔ በተሰኘች ከተማ ለወራት ታስረው የነበሩ የትግራይ ተወላጆች መፈታታቸውን ቢቢሲ ከተፈቱ ቤተሰቦች ሰምቻለሁ ብሎ ዘግቧል። ወደ 1300 የሚሆኑ እስረኞች በያዝነው ሳምንት ማክሰኞ በአውቶቡስ ተጭነው አዲስ አበባ መድረሳቸውን ሁለት የትግራይ ተወላጆች ለዜና ተቋሙ ተናግረዋል። ለ9 ወራት ያህል ክስ ሳይመሰረትባቸውና የተጠረጠሩበት ወንጀል ሳይነገራቸው እንደቆዩ የሚናገሩት ሁለቱ ታሳሪዎች ምንም መረጃ እንዳልሰጣቸው አስረድተዋል። ከትላንት በስቲያ ከነበሩበት እስር ቤት ውጡ እንደተባሉና በእያንዳንዱ አውቶቡስ ሁለት ፖሊሶች ተመድበው እንደመጡና በአዲስ አበባ ቃሊቲ አካባቢ እንዳወረዷቸውም አንደኛው ታሳሪ ተናግረዋል። የት እንደሚወስዱን ወደ የት እንደምንሄድ አናውቅም፣ ብንጠይቅም አናውቅም የሚል ምላሽ ተሰጠን ሲልም ይኸው ታሳሪ ያስረዳል። በእስር ላይ ያሉ የትግራይ ተወላጆችን በተመለከተ ቢቢሲ ከሰሞኑ ባናገራቸው ወቅት በብሔራቸው ምክንያት በቂ የምግብ የውሃና የመድኃኒት አቅርቦት በሌለበት አስከፊ ሁኔታ ውስጥ ታስረናል ሲሉ ተናግረው ነበር። የደቡብ ክልል የህዝብ ግንኙነት ኃላፊ ወይዘሮ ሰናይት ሰለሞን በብሔራቸው ምክንያት ነው የታሰርነው የሚለውን ክስ ያጣጣሉ ሲሆን በክልል ውስጥ በተገለጸው መጠን የታሰሩ ሰዎች መኖራቸውንም እንደማያውቁም ገልጸው ነበር። ከእስር የተፈቱት አብዛኞቹ ከአፋር ክልል ተሳፍረው ወደ ሳውዲ የሄዱና በሳውዲ እስርን ጨምሮ መጠነ ሰፊ እንግልትና ስቃይ ደርሶባቸው የመጡ ተመላሾች እንደሆኑ የሚናገረው አንደኛው ታሳሪ እስከ 12 ዓመት በእስር ተንገላቶ የመጡ እንደሚገኙበትም ገልጸዋል። ሌሎች ደግሞ ከአዲስ አበባና አፋር ክልል እንዲሁም ከተለያዩ የኢትዮጵያ አካባቢዎች የመጡ ይገኙበታል ብሏል። ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች ከሳውዲ አረቢያ የመጡ በሺዎች የሚቆጠሩ የትግራይ ተወላጆች በዘፈቀደ እንደታሰሩ፣ እንግልት እንደደረሰባቸውና እንደተሰወሩም በያዝነው ዓመት ታህሳስ ወር ባወጣው ሪፖርት ማስታወቁ ይታወሳል። እነዛ ጉዳዮች ቤት
እነዛ ጉዳዮች ቤት